بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، أدماجو تشاتشن، السلام عليكم ورحمة الله وبركاته. بكفل سلاسة يدار الآخرات مرتاح الله ስለ ሚዛን በሰፊው ተመልክተን ነበር። የሰው ልጅ ስራ እንዴት እንደሚመዘንና ሐሰናታቸው በአንድ ሚዛን ላይ ሰይአታቸው ደግሞ በሌላ ሚዛን ላይ ተቀምጦ እንዴት መጨረሻቸው እንደተወሰነ ተመልክተናል። አንዳንዶቹ ሐሰናታቸው በሚዛን ላይ በጣም በመቅለሉና ሰይአታቸው ደግሞ በጣም በስቶ በመገኘቱ ሸሃዳቸውን በዱንያ ላይ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ሲል የነበረውን የሐሰናት ሚዛን ላይ አስቀምጠውለት እንዴት ነጃ ሊወጡ እንደቻሉ ተመልክተናል። እንደዚሁ ሐሰናታቸው ቀሎ ሰይአታቸው ከብዶ እነዚህ ሰዎች በዱንያ ላይ ሆነው ረሱል ሰለላሁ ዐለይሂ ወሰለም ላይ ሶላት በማብዛታቸው የተነሳ ይህም ሚዛናቸው ላይ ተቀምጦ እንዴት ነጃ እንደወጡ ተመልክተናል። ዛሬ ደግሞ የአላህ ፍቃድ ከሆነ ኢንሻአላህ ስለ ሸፋዓ እንመለከታለን። ሸፋዓ ማለት እንግዲህ ትንሽ አቀራርበን እንኳን እንተርጉመው ካልን አንድ የአላህ ባሪያ በዱንያ ላይ የሰራው ስራ በቂ ሆኖ ባለመገኘቱ አላህ ዘንድ አማላጅ ሲያስፈልገው ነው። የሰራው ስራ በቂ ሆኖ ባለመገኘቱ አላህ ዘንድ አማላጅ ስለሚያስፈልገው ሸፋዓን ይከጅላል ማለት ነው። ሸፋዓን የሚሰጠው በግንባር ቀደምትነት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ረሱል ሰለላሁ ዐለይሂ ወሰለም እዚያም ቦታ እየሮጡ እዚህም ቦታ እየሄዱ ስራት ቦታ ሚዛን ቦታ ላይ ሐውድ ላይ እንደዚህ እየሮጡ ኡመታቸው ጀሃነም እንዳይገቡ ይከላከላሉ ማለት ነው። አንድ የአላህ ባሪያ እንግዲህ ሸፋዓ ለማግኘት ወይንም አላህ ዘንድ በጥሩ መልኩ ለመቅረብ ሰላማዊ ቀልብን ይዞ መምጣት ያስፈልገዋል። الله يهنن هنيتا بنبي الله إبراهيم عن نقاقر سنقران بميكا سكا سبت كنم التاور دينيال نبي الله إبراهيم ناچو ملمنو تالله يوم لا ينفع مال ولا بنون يعنن كن جنزبنا لجبا ما يتأكمبت كن إلا من أتى الله بقلب سليم الله ሰላማዊውን ጤነኛውን ቀልብ ለሰጠው ካልሆነ በስተቀር አለ። ዑለማዎች ይህን አያ ሲፈስሩልን በቀልብን ሰሊም የሚባለው ከሽርክ የጠራ ቀልብ ነው ብለዋል። ሌሎቹ ደግሞ አላህን የሚያስቆጣ ነገር ያልቋጠረ ቀልብ ነው አሉ። እንደዚሁ ሌሎች ዑለማዎች ደግሞ አስጠያፊ አኽላቅ ስነ ምግባር ያልያዘ በአላህ ላይ ደግሞ ትልቅ ኢማን ያለው ሰው ነው ማለት ነው ብለዋል። አንድ ሰው እንግዲህ ቀልብ ሰሊም ይዞ የሚመጣው በዱንያ ላይ ከአንዳንድ አስጠያፊ ነገሮች ቀልቡን ከጠበቀ ነው። ዑለማዎች ቀልብን ከሚፈስዱት ከሚያበላሹት ነገሮች አንዳንዶቹን አመልክተውናል። የመጀመሪያው ቀልብን ከሚያበላሸው ነገር ሩኩቡል ባህር ተመኒ የውሸት ተስፋ መያዝ ነው አሉ። የውሸት ተስፋ መያዝ ነው ማለት ምን ማለት ነው? አንድ ሰው ሰላት አይሰግድም ኢንሻአላህ አላህ ጋፉሩ ረሂም ኢንሻአላህ አላህ ይምረኛል ኢንሻአላህ አላህ ጀነት ይከተኛል ይላል የውሸት የከንቱ ተስፋ መያዝ ማለት ነው። ሴቷም እንደዚሁ ሂጃብ ሳትለብስ ሸርዑ ባዘዘው መንገድ ልብሷን የማትለብስ ኢማኔ ቀልቤ ውስጥ ነው ያለው አላህ ያውቀልኛል እያለች የምትናገር
የረሱል ሰለላሁ ዐለይሂ ወሰለም ሱና ተዘናክታ በአላህ ላይ ከንቱ ተስፋ ያዘች ማለት ነው። ይሄን ማለት ምንድነው? ሩኩቡል ባህር ተመኒ የውሸት ከንቱ የሆነ ተስፋ ላይ መንሳፈፍ ማለት ነው። እዚህ ላይ የማስተውሰው አንድ ሊያስቀጭው የሚችል ቂሳ አለ። በአንደኛው የአረብ ሀገር ውስጥ ነው ሁለት ሰዎች ሌቦች ልበል ሊሰርቁ አንድ ቦታ ሄደው የሚሰርቁበት ቦታ ገብተው የሚሰርቁትን ነገር በእጃቸው ካስገቡ በኋላ ድንገት አንደኛው በጣም ከመፍራቱ የተነሳ ያ ረብ ስቱር አለ። እየሰረቀን ያለን የአላህን ሰትር ትጠይቃለህ ወይ በማለት ጓደኛው መልሶለት በዚህ ጉዳይ ላይ ባለመግባባታቸው ተጣልተው ተለያዩ ይባላል። وَإِنَّ قَوْمًا غَرَّتْهُمُ الْأَمَانِيُّ ሰዎችን የከንቱ ተስፋ አታለለቻቸው አሉ። ويقولون نحسن بالله الظن በአላህ ላይ ትልቅ ተስፋ አለን የተሻለ ተስፋ አለን አላህ ጀነት ይከተናል አላህ ከጀሃነም ይጠብቀናል ይላሉ። ووالله لو احسنوا الظن لاحسنوا العمل الله لا يطرو تسفا كادرغو سراچاونن باسامرو نبرالو ሁለተኛው ልብን ከመገለው ነገር አንዱ الاختلاط مع الناس ከሰው ጋር መደባለቅ ወይም በጓደኝነት መቆራኘት በጣም ጥንቃቄ የሚያስፈልገው ነገር ነው። ይህ በጓደኝነት ያዝነው ሰው ኢማን ያለው ወይንም ኢማን የሌለው ሊሆን ይችላል። ይህን ጉዳይ ሳናስብ በጓደኝነት አንድን ሰው ከወሰደን በተለይ ኢማን ከሌለው ወደ እርሱ ማዘንበል ግድ ይሆናል ማለት ነው። ሐሜስ ይናገር መስማት ወይም አብሮ ማማት ዘፈን የሚሰማ ከሆነ አብሮ ዘፈን መስማት የአላህን ስም ዝክር ማያወርድ ከሆነ ማይሰግድ ከሆነ ከአጅነቢ ጋር የሚደባለቅ ከሆነ እነዚህም ሙንከሮች በሙሉ የማንከለክለው ከሆነ እርሱም መምሰል የማይቀርልን ነገር ይሆናል። ይህ ለጓደኝነት የምንመርጠው ሰው ኢማን ያለው ሰው መሆን አለበት። ኢማን ካለው ዘውትር سنገናኝ ንግግሩ ቁርአንና ሐዲስ የሞላበት በአላህ በየጊዜው የሚያስተውሰን ይሆናል ማለት ነው። ሰዎች ጓደኛን ሲመርጡ ሷሊህ የሆነ ጓደኛ መምረጥ አለባቸው። ሰይድና ሳህለ አንድ ቀን መንገድ ይሄዱ ሳሉ ወንበዴዎች መንገድ ላይ ጠብቀው የጫኑትንም ሸቀጥ ምግባቸውንም ዘረፏቸው። በዚህ ጊዜ የጠራራ ሰዓት ስለነበር ወንበዴዎቹ ከሰይድና ሳህል የዘረፉትን ምግብ ቁጭ ብለው ሲበሉ የወንበዴዎቹ አለቃ ራቅ ብሎ ቁጭ ብሎ ነበር። ሰይድና ሳህልም ወደ እርሱ መጡና ለምንድን ነው ከነርሱ ጋር የማትበላው ብለው ጠየቁት። የወንበዴዎቹ አለቃ አታቀም ወይ ዛሬ ሐሙስ ነው እጾማለሁ አለ። ሰይድና ሳህልም ተገርመው አጀበን ሊሱን የሱም ብለው ተናገሩ። አጀበን አሉ። ወንበዴ እንደዚሁ ደግሞ ይጾማል በማለት ተገረሙ። ይህም የወንበዴዎቹ አለቃ ያ ሳህል አለ አላህ ላይ ሁሉንም በር አልዘጋም ብዬ ነው። አንድ ቀን አላህ ከማረልኝ ተውባ ካደረገልኝ በዛ በር ገባለው ብዬ ነው ይህን በር የከፈትኩት አለ። ሰይድና ሳህል ከብዙ አመታት በኋላ አንድ ቀን ጠዋፍ ሲያደርጉ ይሄ ሰውዬ ጠዋፍ ያደረገ ድምጹን ከፍ አድርጎ ያለቀሰ አላህን ሲለምናዩትና አንተ ያ የወንበዴዎቹ አለቃ አልነበርክም ወይ ብለው ሲጠይቁት አዎ እኔም አልነገርኩህም ወይ በአንዱ በር ወደ አላህ ገባለው ብዬ አልነበረም ወይ በማለት መለሰላቸው። ሶስተኛ ቀልብን የሚገለው ነገር ከፍረቱን ነው። ከመጠን ያለፈ እንቅልፍ ልብን ይገላል። እንቅልፍ የሚያበዛ ሰው ብዙ ዚክሮች ኸይራት የሆኑ ስራዎች ያመልጡታል። ጧት ሲነሳ አርፍዶ ፀሐይ ከወጣች በኋላ ነው የሚነሳው። ቀን ላይ ይተኛል ማታ ሌሊቱ ሙሉ በማያስፈልግ ነገር ያመሻል ማለት ነው። በተለይ በማታ ከኢሻ በኋላ የሚሄዱ ሰዎችን በአንድ ሐዲስ ላስተውሳቸው ፈልጋለሁ።
إن لله مخلوقات يسيرون في الأرض فأقل السير في الليل لالله فطورانوچ አሉ ሌሊቱን የሚዘዋወሩ ሌሊት ውጭ ወጣቹ መዘዋወርን ቀንሱ ብለው ረሱል ሰለላሁ ዐለይሂ ወሰለም አዘውናል ማለት ነው። ከኢሻ በኋላ እንግዲህ የሰው ቤትም ዚያራ መሄድ የለብንም ገበያ መውጣት የለብንም መንገድ ላይ መሄድ የለብንም ከኢሻ በኋላ እቤት ከቤተሰቦቻችን ጋራ መገኘት አለብን። አራተኛው ልብን ከሚገሉ ነገሮች ከስረቱል አክል ከመጠን በላይ መብላት። አንዳንድ ሰዎች ለምግባቸው ጊዜ የላቸው ሲበሉም ደግሞ ከመጠን በላይ ነው የሚበሉት። ሁላችንም እንደምናቀው አንድ ሶስተኛው ለምግብ አንድ ሶስተኛው ለውሃ አንድ ሶስተኛው ለመተንፈሻ እንደዛ አድርገን ነው መተው ያለብን። ብዙ መብላት የአላህ ባሪያዎች የሷሊሆች ባህሪ አይደለም። ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ሰይድና ዓሊ ጋር ሲሄዱ በዛን ጊዜ በሩ በቀላሉ የሚከፈት ነበር። ረሱል ሰለላሁ ዐለይሂ ወሰለም በሩን ከፍተው ሰይድና ዓሊ ቤት ሲገቡ ሰይድና ዓሊ ዳቦና ውሃ በጨው ዘይት ደግሞ በሌላ ሰሃን አድርገው በሁለቱም ያጠቀሱ ሲበሉ አያቸው። ረሱል ሰለላሁ ዐለይሂ ወሰለም ተገርመው ሰይድና ዓሊን ወቀሷቸው። አንድ ምግብን በሁለት ምግብ ያጠቀስክ ተበላለህ ያ ዓሊ አንተ ሙስሪፍ ነህ አሉት። ዛሬ እኛን እንግዲህ ሱፍራችንን ቢያዩት ረሱል ሰለላሁ ዐለይሂ ወሰለም ምን ይሉናል ማለት ነው። አምስተኛውና የመጨረሻው ዑለማዎች ልብን ያበላሻል የልብን ኢማን ያዳክማል ብለው ያሉት ቀለተ الحضور مجالس العلم ሰዎች የዲን ትምህርት የሚሰጥበት ቦታ ላይ መገኘት ሲያቆሙ ልባቸው እየሞተ ይሄዳል። አንድ ሙስሊም በሚቻለው መጠን ከጁምዓ ኹጥባ ሌላ አንድ ወይም ሁለት مجالس العلم መገኘት አለበት ማለት ነው። እኛ ሙስሊሞች እንግዲህ ከዚህና ከመሳሰሉት ልብን ከሚገሉ ነገሮች ተጠብቀን አላህ በቁርአን ላይ እንዳለው ኢላ መን አተላህ ቢቀልብን ሰሊም እንዳለን ሆነን መገኘት አለብን። የመጀመሪያው የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ባለፈው የሂሳብ አጀማመር ላይ እንዳየነው ነብያቶች በሙሉ ሂሳብ እንዲጀመር አላህ ዘንድ አማላጅ እንዲሆኑ ተጠይቀው እኔ መሆን አልችልም እኔ እንደዚህ አድርጌያለሁ እኔ መሆን አልችልም እኔ እንደዚህ አይነት ጥፋት አለብኝ እኔ መሆን አልችልም ይያሉ ወደ ረሱል ሰለላሁ ዐለይሂ ወሰለም እንደመሯቸው አይተናል። ረሱል ሰለላሁ ዐለይሂ ወሰለም አና ለሃ ይያሉ ወደ አላህ ዘንድ በመሄድ አላህን ስጁድ ውስጥ ሆነው ሂሳብ እንዲጀመር አማላጅ እንደጠየቁ አይተናል። የሸፋዓ እንግዲህ ሸፋዓቱል አማ ይባላል። ለምንድነው ሸፋዓቱል አማ የተባለው? ይህ ረሱል ሰለላሁ ዐለይሂ ወሰለም ሸፋዓ የጠየቁት ለኡመታቸው ብቻ ሳይሆን ለሁሉም ኡመት ነው። ለነብዩላህ ኑህ ኡመት፣ ለነብዩላህ ኢብራሂም ኡመት፣ ለነብዩላህ ሙሳ ኡመት፣ ለነብዩላህ ኢሳ ኡመት፣ ለኡመታቸውም ጭምር ነው ማለት ነው። ሁለተኛው ሸፋዓ ደግሞ ሸፋዓቱ ሊመን ኸፈት መዋዚንሁም። ሁለተኛው ሸፋዓ ሚዛን አጠገብ ሆነው ባለፈው ሳምንት እንዳየነው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ከኡመታቸው ውስጥ አንዳንድ ሰዎች ሐሰናታቸው ቀሎ ማዕሲያቸው ከብዶ በሚገኝበት ጊዜ ረሱል ዐለይሂ ሰላቱ ወሰላም ወደ ሚዛኑ ይመጡና አንድ ካርድ ያስቀምጡለታል። ይህን ካርድ ባየ ጊዜ እንግዲህ ምንድነው ይህ ካርድ በማለት ይጠይቃል። ረሱል ሰለላሁ ዐለይሂ ወሰለም በዱንያ ላይ እኔ ላይ ሰላት ስታበዛ የነበረው ተጠራቅሞልህ እዚህ የሐሰናት ሚዛን ላይ ተቀምጦልህ ነጃ ወጥተሃል ብለው ያበስሩታል። ሶስተኛው ሸፋዓ ደግሞ الشفاعه لمن ركب بهم على الصراط። ይሄ ሸፋዓ እንግዲህ የሚሰጠው صراط ላይ ሲሆን ረሱል ሰለላሁ ዐለይሂ ወሰለም ሲራጣ ጠገብ ሆነው አንድ ሰዎች ከኡመታቸው ውስጥ
ጀሃነም ውስጥ ከስራት ላይ ወድቀው ሊገቡ ሲሉ ሸፋዓ የሆኑላቸው ነጃ እንዲወጡ ጀሃነም እንዳይገቡ ይከላከሏቸዋል ማለት ነው። አራተኛው ሸፋዓ ደግሞ الشفاعه لمن يمنع من الشرب الحوض ባለፈው ደርሳችን ላይ እንዳየነው የሐውድ መጠጥ ወይም ወንዝ ስፋቱ ከየመን እስከ በስራ ኢራቅ ድረስ ነው ብለናል። ርዝመቱን እንግዲህ አላህ ነው የሚያውቀው። ሐውድን የጠጣ ጀነት መግባትን ያረጋገጠ ሰው ነው። እዚህ ላይ ሸፋዓ የሚያስፈልጋቸው የረሱል ሰለላሁ ዐለይሂ ወሰለም উম্মቶች ሐውድን እንዳይጠጡ ተከልክለው ወደ ጀሃነም የሚላኩ ሰዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም በዚህ ጊዜ ለአንዳንድ ሰዎች እንደየ ኢማናቸውና ስራቸው ለአንዳንዶቹ ሸፋዓ ያደርጋሉ። በመጨረሻም እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ለማድረግ ሞክረው አላህ የሚከለክላቸው ሰዎች አሉ። እነዚህም ከኡመታቸው ውስጥ ሸፋዓ እንዳይደረግላቸው የሚከለከሉበት ከባእር የሚባሉት ማዕሲያዎች የሰሩ ሰዎች ናቸው። እነዚህንም ከባእር የተባሉ ማዕሲያዎችን ሰርተው ተውባ ሳያደርጉ የሞቱ ሰዎች ናቸው። እነዚህ ከባእር የምንላቸው ማዕሲያዎች الشرك بالله وقتل النفس ሰው መግደል وعقوق الوالدين የናትና ያባት حق وقول الزور በሐሰት ሰው ላይ መመስከር ترك الصلاة ሰላት መተው ዚናን መስራት السحر سحر መስራት ብቻ ሳይሆን سحر የሚሰራ ሰው ጋር መሄድ ራሱ አላህ ዘንድ በጣም ትልቅ ማዕሲያ ነው። ይህንና ሌሎችን የመሳሰሉት ማዕሲያዎች ሰርተው ተውባ ሳያደርጉ የሞቱ ሰዎች ረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ሊያደርጉላቸው ቢሞክሩ አላህ ይከለክላቸዋል። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ደግሞ ሸፋዓ የሚያደርጉት አንቢያዎች ናቸው። ነብያቶች ሸፋዓ ያደርጋሉ ለሰዎች። ከዚያም ዑለማዎች ዓሊሞች። እነዚህም ዓሊሞች እንግዲህ ለአላህ ብለው የሚናገሩ ሲናገሩ አላህን በስተቀር የማይፈሩ በጣም እኽላስ ያላቸው ዑለማዎች ናቸው። ሌሎቹ ደግሞ አሽሁዳ ሸሂዶች። ሸሂዶች እንግዲህ ለቤተሰቦቻቸውና ለሚያቋቸው ሰዎችም ሸፋዓ ያደርጋሉ። وقارئ القران قران يميقرا بቻ ሳይሆን ቁርአን ላይ ባለው የሚሰራ hayatu bemulu ቁርአን የሆነ እንደነዚህ አይነት ሰዎች ቁርአን ላይ በተደነገገው ህግ በሙሉ የሚሰሩ قارئዎች ያንን ቀሸፋ ያደርጋሉ። والمؤذنون المحتسبون لوجه الله مؤذኖች እንግዲህ ደሞዝ የሌላቸው مؤذኖች ለአላህ ብቻ ብለው አዛን የሚያደርጉ ሰዎች እነዚህ የየውም ቂያማ ቀን ሸፋዓ ያደርጋሉ። እንዲያውም የሙአዝን ቦታ የየውም ቂያማ ቀን አጥወሉ الناስ አዕናቀን የየውም ቂያማ አንገታቸው በጣም ረዝሞ ራሳቸው በጣም ረዝሞ የየውም ቂያማ ቀን የሚታዩት ሙአዝኖች ናቸው። ويد الله على راس المؤذن حتى يفرغ من اذانه رسول صلى الله عليه وسلم من بلونال مؤذن اذان ادرغو اسكي قرس درس يا الله اج كراسو لا ينسمالو يمچرشاو دغمو لسو لجوج شفاعه ميادرغو امالاج يميهونو الله زند صالح يهونه غادنيا بيوم القيامه كن ሸፋዓ ያደርጋል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄን አስመልክቶ ሲናገሩ اكثروا من اخلاء الصالحين فان لكل مؤمن شفاعه ዱንያ ላይ صالح ከሆኑ ጓደኛዎች አብዙ صالح የሆኑ ጓደኛዎችን አብዙ አሉ። فان لكل مؤمن شفاعه ለእያንዳንዱ مؤمن صالح يهونه غدنيا صالح يهونه وندم
ሸፋ እንዲያድርግ ይፈቀድለታል ብለው ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ኢኽዋኒ ወአኽዋቲ ሁላችንም በሰላታችን ላይ በስጁድ ላይ ሆነን ولا تخذني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم إهنن النبزة إن شاء الله بمكتلو سامنتي الله فكادك هنا سلسرات يجلات شكر بالله سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته.